ልጄ ባሌን ታስረውብኛል በማያውቀው ነገርና እንትን በልልኝ ስለው እሺ ባልሽ ይወጣል ከዛን ቀን ቆጥሬ ቀዳሜ ለት ተፈታልኝ የት ነው ያለው እስር ቤት ነው ያለው አሁን ስሚኝ ባለቤትሽ ነው አዎ ታስሯል ታስሯል እስር ቤት ነው ያለው እኔ ዛሬ ጸልያለሁ እግዚአብሔር ልኮ ይመጥቻለሁ ምክንያቱም አንቺ ገንዘብ እየተቸገረሽ ነው አሁን ምንም አይነት ፋይናንስ እየቸገረሽ ነው ምታረጉ ግራ ገብቶሻል ምክንያቱም ይሄ ሰው ታስሯል አሁን ዛሬ ቃል አወጣለሁ አሜን አሜን ታያለሽ አሜን እግዚአብሔር አምላክ አሁን መልአኩን እስር ቤት ልቋል አሜን ይፈታል አሜን አሜን ለጌታ ከፍ ያለ ክብር እልልታ ያለው ሰው ከዚህ በላይ እልልታ ጭብጨባ ክብር ለኢየሱስ ይሁን ዛሬ የሚያምን ሰው ካለ አሁን ተአምራት ይሆናል አሁን ይዛችሁ ትሄዳላችሁ አሜን እስቲ አንድ ሰው አምናለሁ ይበል አሜን ያ ፎቶ ይዘሽ ነበር እዛን ቀን አዎ ፎቶ ይዛ ነበር አዎ የእግዚአብሔር መንፈስ እዛው ጋር ተናገረ አሁን ተፈታል ከዚህ ሳንወጣ እግዚአብሔር ሥራ መስራት ጀምሯል ማለት አሜን ለጌታ ለኢየሱስ ክርስቶስ ክብር ይሁን አጨብጭቡ ከዚህ በላይ እልልታ ዛሬ የሚሆን ነገር አለ ሲጆቻችሁን አንሱና ዛሬ ይበሉ ዛሬ ለኔ ይበሉ የሚሆን ነገር አለ አአ ይሄ ያማኞች ድምጽ አይደለም ዛሬ ይበሉ ዛሬ ለኔ የሚሆን ነገር አለ እግዚአብሔር በሉ በመጀመሪያ በዚህ ስላየሁት ታምራት ተደንቀያለሁ ስለዚህ አሁን ደግሞ የኔ ተራ ነው በሉ ቃል እናገራለሁ በኢየሱስ ስም ተራችሁ ዛሬ አሜን አላላችሁ አሜን ታንክ ዩ ለጌታ ክብር ከፍ ያለ ለልታና ጭብጨባስቶ ኢየሱስ ይባረክ አሜን ጆቻችሁን ዘርጉና እግዚአብሔር ይባርካችሁ በሏቸው ከዚህ በላይ ሌላ ተአምራት ገና ታያላችሁ አሜን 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 ዛሬ አሜናችሁ አሜን ከሆነ ጮክ ብላችሁ አሜን በሉ ዋው ያጨበጨባችሁ ሸኙዋት ጌታ ኢየሱስ ይባርክሽ ተባረክ ይቴ አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ